የጻፈችውን ነው ማነብልሽ። ያንተን ቪዲዮ ለአረቢቱ ለአረቧ ልኬ ብሬን ተቀበልኳት። አባት የምታብራራው ነገር ደስ ሲል ማርያምን ክበርልኝ ወንድሜ አክባሪህ ነኝ ብላለች። በሯ ተከልክላ ነበርና አንተ የሰራኸውን ቪዲዮ ልካላት ነው የተላከላት። ትዝታ ትባላለች ወገናችን አለች። አሁን ልጅ ውስጥ እየሰማች እንኳን ደስ ያለሽ ብርሽን አገኘሽ። አምዴላ አዎ፣ ሀዲሱ በጣም ያስፈራራል። ትርጉምን ልንገራችሁ። ሰራተኞችን መበደል ምን ያክል ከባድ እንደሆነ የሚገልጽ ሀዲስ ነው። ነቢያችን ሙሐመድ ሰለላሁ አለይሂ ወሰለም ወላሂ ለተጎዱ ሰዎች መብት ነው የቆሙት። ሊሞቱ ሲሉ ምን እንዳሉ ታውቃላችሁ? መጨረሻ ህይወታቸው ላይ አሰላት አሰላት ወማ መለከት አይማኑክ፣ አደራ ሶላትን ካሉ በኋላ አደራ፣ እንዲሁም ከእጃቸው ስር ያሉ ከበታቻቸው ያሉ አካሎችን ግልጽ ነው አይደለም? ኩል ማ የምሊኩ ልኢንሳን ይቃል እነሁ ተሕተ የሚን ተሕተ የሚን እና ነቢያችን ሰለላሁ አለይሂ ወሰለም ምን አሉ? ስለ ሰራተኞች ሀቅ ሲናገሩ አዕጡ ልአጅር አጅረሁ ቀብለ አን የጁፍ ዐረቀሁ አሉ። ስራ እንዲሰራላችሁ የቀጠራችሁትን ቅጥረኛ ላቡ ከመድረቁ በፊት የስራ ደሞዙን ስጡት አደራ ብለዋል። ማሳለፍ አይቻልም። ከከለከልከው ደግሞ በጣም ከባድ ወንጀል ነው። ግልጽ ነው አይደለም? ካሳለፍክበት ከጊዜው ከተወሰነበት ጊዜ ራሱ በጣም ወንጀል ነው እንደ ኢስላም። እንዳውም ያ ጊዜው ሳይደርስ በፊት ብትሰጠው መልካም ነው። ቀብለ አን የጁፍ ዐረቀሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሰራልህ የቀጠርከው ሰው ላቡ ከመድረቁ በፊት ደሞዙን ስጠው አሉ። ሱብሃነላህ። ሰርቶ ጨረሰ አይደለም? ከጨረሰ በኋላ ሰውየው ያለበዋል። ያንን ስራ ሰርቶ ሳይደርቅ በፊት ገና ስጠዋል። ከከለከለ ደግሞ ደሞዙን አልሰጥም ካለ እኔ ነኝ የቂያማ ቀን የፍርዱ ቀን ከአላህ ፊት የምከራከረው ያን ሰው ብለዋል። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰላሰቱን አነ ኸሲሙሁም የውመ ልቅያማ አሉ። የፍርዱ ቀን ከአላህ ፊት ሶስት ሰዎችን የምከራከራቸው እኔ ነኝ አሉ። ምን ምን ናቸው አሉ? ከእነዚያ መካከል ረጅሉን ስተእጀረ አጂረን ፈስተውፋ ሚንሁ ፈረደሁ ፈለም ዩዕጢህ ማለሁ አሉ። ከእነዚያ መካከል አንደኛው ሰራተኞችን ይሰሩለት ዘንድ ቀጥሯቸው የሚፈልገውን ስራ ካሰራ በኋላ ቀጥሉ ብሎ ደሞዛቸውን የነፈገ ያልሰጠ ሰው እኔ ነኝ የምከራከረው ይህን ሰው ብለዋል። ያ የተበደለው ሰው ብቻ አይደለም አሉ። ግልጽ ነው። ለምንድን ነው የቆሙት ነቢያችን ሰለላሁ ዐለይሂ ወሰለም? ለተበደሉ ሰዎች ፍትህ ያገኙ ዘንድ እኔ ነኝ ከአላህ ፊት የምከራከርላቸው አሉ። ትሩ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መከራከር ትፈልጋላችሁ አትፈልጉም የሚል ቃል ተናግሬያለሁ እዛ ቪዲዮ ላይ። ለመሆኑ ከእርሳቸው ጋር ተከራክራችሁ የፍርዱ ቀን ነጃ የምትወጡ ይመስላችኋል የሚል ቃል ተናግሬያለሁ። ይሄ ቃል ከሰሙ አረቦች ማን አለ ከእርሳቸው ጋር ተከራክረህ ነጃ የምትወጣ ይመስልሃል? ወላሂ ወደ ቅጣት ነው የምትሄደው። ምክንያቱም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውነትን ሳይዙ አይከራከሩምና እርሳቸው ጋር ከተከራከር ቀጥታ ወዳቂ ነው። እርሳቸውን ተከራክረህ ልታሸንፍ ነው፣ ድል ልታገኝ ልታደርግ ነው። በእርሳቸው ላይ በፍጹም አታገኝም፣ ትከስራለህ። ቀጥታ ወደ ጀሃነም ነው የምትሄደው። ግልጽ ነው አይደለም? ሌላው ምን አይነት ሰው ነው? ሱብሃነላህ። የሚስቱን መህር የነፈገንም ሰው እኔ ነኝ የምከራከረው ብለዋል። የሚስቱን መህር አልሰጥም ያለ ሰው እኔ ነኝ የምከራከርላት ለሴት ልጅ ቆሜ ይዛኔ ብለዋል። ምህር ምንድን ነው? ሴት ልጅ ልታገባ ስትል መጀመሪያ የሚሰጣት ከባሏ የሆነ ስጦታ ነው። አምላክ አላህ ለሴት ልጅ ክብር ሲል መጀመሪያ ስታገቧት ቤተሰቧ ዘንድ ቤተሰቧ ነው ሊድራት የሚገባው አለ። ግልጽ ነው አይደለ? አንደኛ እርሱ ነው። የዛኔ ምህር የሚባል ነገር ወስኖላታል። ሱብሃነላህ። ስትገና ልታገባ ስትል በስጦታ አስደስታት ብሎ ነው አላህ ስብሓነሁ ወተዓላ ለሴት ልጅ ይህን ያክል ትልቅ ቦታ በመስጠት ትልቅ ክብር በመስጠት እርሷ ነች ደግሞ ያንን ስጦታ የምትወስነው ብሎ ወስኖላታል አላህ። ግልጽ ነው አይደለም? ይህን ያክል እፈልጋለሁኝ እንዲህ እፈልጋለሁኝ ብላ ስጦታ የፈለገችውን መጠየቅ ትችላለች። ነገር ግን እንዳታጋነንበት ያን ያክል የተካበደ እንዳይሆንበት። እሺ ኸይሩ አሰዳ ኸይሩ ኒካህ አይሰሩሃሉ ነቢ ስ ሰለም መህሩ ቀለል ያለበት ነው እና ይህ ነው። አላህ ስብሃነ ወተዓላ ቁርአን ላይ ሱረቱ ኒሳ የሴቶች ምዕራፍ የሚል አውርዷል። ሴት ልጅን አላከበርም ለሚሉ ሰዎች ኢስላም ነገሯቸው። ይህን
አላህ የወንዶች ምዕራፍ ብሎ አንድ የቁርአን ምዕራፍ ሳይሰይም የሴቶች ምዕራፍ ብሎ ሰይሟል። በዚያ ላይ ለሴቶች የሚገባቸውን ሀቅ ሁሉ እንዳለ ዘርዝሮላቸዋል። ገና ሲጀምር የወንዶች ማን ነው የአጠቃላይ የሰው ልጆች መገኛ ወንድ ልጅ ብቻ ሳይሆን ሴት ልጅም ጭምር ነች ብሎ የሐዋን ማንነትም አነሳ። አያቸው አይደለም? አደም ነው ከአደም ብቻ የተገናኛችሁት ብሎ አልጀመረም። ሱረቱ ኒሳ ሲጀምር ምን ይላል? ያ አዩሃ ናስ ኢተቁ ረበኩም ለዚ ኸለቀኩም ምን ነፍስ ዋሒዳ ወኸለቀ ሚንሃ ዘውጀሃ አለ። እናንተ ሰዎች ሆይ ያንን አምላካችሁን አላህን ፍሩት። አለዚ ኸለቀኩም ምን ነፍስ ዋሒዳ፣ ያ አምላካችሁ አላህ እናንተን ከአንዲት ነፍስ ያስገኛችሁ ሲሆን ከዚያችም ከነፍስ የራሱን ጥንድ ሚስቱን አስገኘለት ሔዋንን ወይም ሐዋን ማለት ነው። ከዚያም ከሁለታችሁም ማነው ከሁለታቸውም ከአደምም ከሐዋም እናንተን እንደገና በተናችሁ አስገኛችሁ እያለ ገለጸ። እዚም አይደለም ሀዚህ መካነት ልመርአ ፊ ልስላም። እዚያው ወረድ ብሎ ሶስተኛው አንቀጽ ላይ ምን አለ? ወአቱ ኒሳ አለ ሰዱቃቲህነ ኒሕላ፣ ለሴቶች አደራ የምህር ስጦታቸውን ደስ ብሏችሁ ከውስጣችሁ ደስ ብሏችሁ ስጧቸው አለ። እየከፋህ መስጠት አትችልም። ግልጽ ነው አይደለም? ያንን የጠየቀችውን ነገር መስጠት አለብህ፣ ግዴታ ነው። አይ አልፈልግም፣ በቃ ይቅር ብዬለታለሁኝ ካለች ተው። እርሷን ግን አልሰጥም ብሎ ከነፈጋት አላህ የቂያማ ቀን ለእሷ የሚገባትን ፍትህ ይሰጣታል። ማን ነው የሚከራከርላት? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሴት ልጅን መህሯን አልሰጥም ያለን ሰው ነገ የፍርዱ ቀን እኔ ነኝ የምከራከረው ብለዋል። እዚም አደለ ሀቋን ነፍጓት አለ። ይህም እሺ። እና በዚህ ዘመን ያው ብዙ እንትን አድርጉ፣ ልክ ያንን የምትሰጠው ነገር የፈለገች መሬት ትችላለች። ዋሌይኩም ሰላም ወረህመቱላህ። እሱ እኔ አካባቢ ከምሰግድበት ማለት ነው እና ሽማግሌ ሰዎች ነው ያሉት እና ሶፍ በደንብ አድርገው ማለት ሶፍ አስተካክሎ አይሰግዱም። ሌላ ቦታ ሄጄ ለመስገድ ደግሞ ትንሽ ራቅ ይለኛል እና ምን ማድረግ ነው ያለን? ሶላቴስ እንዴት ነው? እኔ አካባቢ የምሰግድበት መስጅድ ማለት ነው ሽማግሌ ሰዎች ነው ያሉት ማለት መስጅድ መቅስ ብዙ ጊዜ ሽማግሌ ሰዎች ናቸው እና ሶፍ በደንብ አድርገው በስነ ስርዓት አስተካክሎ አይሰግዱም። በቃ ተራርቀው ማለት ትችላለህ። እና ምን ማድረግ ነው ያለብህ? ሌላ መስጅድ እንዳለ ደግሞ መጀመሪያ ማድረግ ያለብህ መምከር፣ ዳዋ አድርግላቸው፣ ተቀራርባችሁ መስገድ እንዳለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሀዙ በይነ ልመናኪቢ ወላቅዳም ይላቸው ነበር። ተረከዞቻችሁን በስትክክል አድርጉ፣ ያኔ አቅጣጫቸው እኩል የሆኑ ዘንድ ሁሉም ሰው እንትን ይል እንዲጠጋጋ ዘንድ ያዙ ነበር። ላተትርኩ ያኔ ፉርጀተ ልሸይጣ ሰይጣን ክፍተትን አትሰው ይሉ ነበር። አጠቃላይ ሰዎች በሚሰግዱ ጊዜ ተረከዛቸው ሊገናኝ ይገባል። ይህንን አናደርግም ካሉ ዳዕዋ አድርግላቸው፣ ምከራቸው እና ይህን ሀዲት አስታውሳቸው። ኢንሻላህ ሶላታችን እንዳይበላሽብን ሲሉ የግዴታ ተጠጋግተው ይሰግዳሉ። አንድ ያስታውሳቸው ማዳምሁ ሙስሊሚን ሙስሊሞች እስከሆኑ ድረስ ይመለሳሉ። ይሻሉ በዚሁ ላይ የሚዘወትሩ ከሆነ ደግሞ ሌላ መስጅድ እንዲህ ሱናን ጠብቀው የማይሰግዱ ከሆነ ሌላ መስጅዶች ፈልገ መስገድ በአካባቢ ካሉ በእርግጥ ያው እኔ የዛ አንተ መስጅድ እንትኑ ለየት ያለ አህባሾች እንደሚባሉ አይነት ነው መስጅዱ። አየራቸውን ትንሽ ለየት ያለ ነገር ነው እና እኔም ደግሞ ራቅ ስላለኝ ነው ሌላ ቦታ ለመሄድ ቀረብ ያለ መስጅድ እሱ ነው። ለዛ ነው ሌላ ቦታ ስገድ ከእንዲህ አይነት ቦታ ይህ ሰዎች በሚሰግዱ ጊዜ ተረከዛቸው ተገናኝቶ መሆን አለበት፣ የአንዱ ወደ አንዱ ተጋቢ። ስለዚህ ሌላ ቦታ እንዴት ነህ? አልሐምዱሊላህ።
ጥያቄ አለኝ። ጥያቄው የአንድ ወንድሜ ነው፣ ወታደር ነው ልጁ እና ሁለት አመት ሆኖኛል ወደዛ ወደ ስራው ከተቀላቀልኩኝ፣ ግን እስካሁን አልጾምም አልሰግድም እና እንዴት ነው ይህን የምከፍለው? ጠይቅልኝ። አሁንም እዛው ነው ያለው? አሁንም እዛው ነው። ሶላት የማይሰግድ ከሆነ ሙስሊም እንዳልሆነ ነገር እሺ፣ ሶላት የማይሰግድ ከሆነ ሙስሊም አይደለም። ይህ ከእስልምና ያስወጣል። ነቢያችን ሰለላሁ ዐለይሂ ወሰለም አልአህድ አለዚ በይነና ወበይነሁም አሶላት አሉ። እኛና በከሃዲያኖች መካከል ያለው ሶላት ነው አሉ። ሶላትን እየተወሰው ወመን ተረከ ፈቀድ ከፈረ አሉ። ሶላትን የተወሰው በእርግጥም ከፍሯል፣ ክዷል አሉ። ስለዚህ ሶላትን መስገድ አለበት፣ ካልሆነ ሙስሊም አይደለም። በይነ ልኩፍር ወበይነ ሽርክ ተርኩ ሶላት አሉ። በክህደትና በእምነት መካከል ይሄ ሰው ያለው ሶላት ቀጥታ ወደ ክፍል ዋል። ስለዚህ ሶላትን እንዲጀምር ንገረው። ይህን ማይችል ከሆነ ፈጽሞ ሙስሊም እንድር ነው። ጾም እንዲሁ ቀጣ መውጣት አለበት። እንዲህ ሶላት ፈቀደላቸው ከሆነ ጽሙ እንዲነስረ ለገቢ ነው። ጠይቅልኝ እያለችኝ ያው ሳይት ጊዜ ይሆን ከአንተ ብዙ ጊዜ ነው አለፈኝ ማለት ነው። ስለ ኒካህ ጉዳይ ነው። ቢያንስ ከአስር አመት በላይ ይሆናቸዋል ከተገናኙ ልጅቱና ልጅዮ ማለት ነው። ግን በዛ ሰዓት እነሱ በተገናኙበት ሰዓት የገጠልኝ ናት፣ እሱም የገጠልኝ ነው። ያው አባት ባልቀረበበት ሰዓት፣ ማንኛውም ወኪል ባልቀረበበት ሰዓት ነበር ኒካህ የተሳሰሩት ማለት ነው። ግን ቀበሌ ቃዲ ነው ተብሎ ቁርአን የቀራ ነው ተብሎ ነው ቃዲ ማለት ነው። እንዴት ይታያል? ያኔ ካስካሁን በዛው ኒካ ነው ያሉት። እኔ እሷ ጋር ቁርአን የሚካው አስተካክሉ ምናምን እያልኩ እሷ ጋር እየተጣለሁ ጓደኛ ጋር። እንዴት ይታያል ይሄ ኒካ? ምንም አልገባኝም። ኒካ የታሰረው በአባቷ ነው ወይንስ አይደለም? ላ በአባቱ አይደለም። ጓደኛ ዝም እነሱም በራሳቸው በጓደኛ ተፈላልገው እሷ ቤተሰብ ጋር እንዲያጋጣሚ ተጣልታ ወጥታ ወደ ከተማ ቦታ ተቀመጠች። እሺ፣ ልጁ ዝም ብሎ ከተማ ቦታ ልጁ ጋር ተገናኘች። እሺ፣ ከዛው እያለ ከዛው የከተማው ቃዲ ነው ተብሎ ቃዲ ጠርተው የውክልና ሲጠይቁ ወኪሏ ማን ነው ሲሉ የራሱን ጓደኛ አንዱን ተወከላት ወኪል ብሎ ሲጠይቅ እኔ ነኝ በል ብሎ ተመካክረው የራሱ የልጁ ጓደኛ ወኪል ሆነ። አንድኛው እንዲህ አይነት ኒካህ የለም፣ እንዲህ አይነት ኒካህ የለም። አባት ነው ኒካ የሚያስ አላህ ስብሓነ ወተዓላ ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። በቤተሰቦቻቸው ፈቃድ አግቧቸው ይላል። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምናሉ? ላ ኒካሐ ኢላ ቢወልይ ብለዋል። በወልይ ካልሆነ በስተቀር ኒካህ የለም። ወኪል ማለት አባቷ ወይም አያቷ ወይም ወንድሟ ወይም አጎቷ ከእነዚህ ከአባቷ ቤተሰቦች አሉ። እሺ፣ ኩሉ ነቢያችን ሰለላሁ ዐለይሂ ወሰለም ሌላው ቦታ ላይ ምናሉ? አይ መምራአት ነክሐት ቢገይሪ ወልይን ወሻሂደይን ፈኒካሁሃ ባጢል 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 ብለዋል። ያለ ወልይና ያለ ሻሂደት ኒካህ ያሰረች ሴት ኒካህ ውድቅ ነው፣ ውድቅ ነው። ስለዚህ ይህ ኒካህ ሳይሆን በጣም የተሳሳተ መንገድ ነው። ዝሙት ብንለው ይቀላል። አሁን እንዴት ማድረግ አለባቸው? እሱ አረብ ሀገር ነው ያለችው። አዚዝ ያለ ማቴስ ይችላሉ። በቤተሰብ ያው በቤተሰብ እንደገና ኒካህ ማሰር ይቻላል። አባቷ ካለ አባቷ ይሰራላል። የፊቱ ሰው ፍች ምናምን አያስፈልግም። እንደገና ማሰር በተሳሳተ መንገድ ስለታሰረ እንደገና በሸሪያ መንገድ ማሰር። አባት ካለ ለአባቷ ይገረፍ እና በዚያ መሰረት ነው የሚታሰሩ። አባቷ፣ ባሏ እና ሁለት ሻሂዶች ተገናኝተው እነዚህ አራት አካሎች ናቸው ኒካህ ነው የሚፈጽሙት። አባቷ ድሬ ያለው ልጄን ብሎ ይናገራል። ባልየው ተቀብያለሁ ይላል። ይህ ጋብቻ ውል ሲፈጸም ሁለቱ ሻሂዶች ካዳመጡና ከሰሙ ኒካህ ተፈጽሟል። ከዚያ በኋላ የተወሰነች ግብዣ ነገር አድርገው ኒካሃቸውን ጋብቻቸውን ማወጅ ብቻ ነው የሚጠበቅባቸው።
የቻሉ ባላቸው አቅም ሙዝ በዳቦ ሊሆን ይችላል ሰርተው ምናምን በአካባቢያቸው ለሚገኙ ሰዎች የሆነ ግብዣ ነገር ማለት ነው። እሺ